እናቶች ከቁጭ በሉ ባካችሁ። እዚህ ጀግና ህዝብ ፊት መቆም እንዴት ክብር መሰላችሁ! እልልታ ለዚህ ጀግና ህዝብ ድምጽ ሆኖ ማገልገል እንዴት ክብር መሰላችሁ! ጀግና እናት የወለደች እናት ፊት ቆሞ እውነትን መመስከር እንዴት ክብር መሰላችሁ! ኢትዮጵያ የሚለውን መዝሙር እንደዘመረ አዘጋጆቹ ጠይቀውኝ ነበር። ዛሬ ኢትዮጵያ የማናት? የኔ አይደለችም ኢትዮጵያ፣ የናንተ አይደለችም ኢትዮጵያ። ዛሬ ኢትዮጵያ ብዬ ለመዘመር አቅም የለኝም። ዛሬ ለዛች ሀገር መስዋዕትነት የከፈሉ አጥንታቸውን የከሰከሱ ደማቸውን ያፈሰሱ ታጋዮች ዛሬ ወደ እስር ቤት ሲወርዱ በትግራይ ህዝብ ላይ የዘር ማጥፋት ጄኖሳይድ ያወጁ አገር ገብተው ቤተ መንግስት የሚሸለሙበትና የሚመሰገኑበት ኢትዮጵያ እንዴት ብዬ ነው ለዚህ ኢትዮጵያም ዘፍነው ነው? ሻምበል በላይና ኢትዮጵያን ይዘፍናል። ኢሳት ኢትዮጵያን ይዘፍናል። ብራኑ ነጋ ኢትዮጵያን ይዘፍናል። አና ጎመዘ ኢትዮጵያን ትዘፍናለች። እና ጌታቸው አሰፋን የወለደች እናትን አከብራለሁ እሷን መርቃለሁ እንጂ መሸርፈት ለሚመራት ኢትዮጵያ ኢትዮጵያ ብዬ አልዘፍንም። እኔ ኢትዮጵያ ብሎ በትግራይ ህዝብ ላይ ጄኖሳይድ ያወጀ ሚዲያ ኢትዮጵያ ብሎ ይዘምራል።